لا ابو رايح ازي مونو ما من عم بيشوف تونسين سو متفائل Ich habe nicht so lange, ich habe nicht so lange.
እንፈልጋለን 103 ካል 104 53 ዶ አንድ እንቀየርኩት መከላከያ ኢንዱስትሪ በዚህ ነው። መከላከያ ኢንዱስትሪ የመከላከያ ኢንዱስትሪ በዚህ ነው ያለው። መከላከያ ኢንዱስትሪ በዚህ ጋር ነው። ቀጥታ ይያየው እዚህ ጋር ነው ይችላል። አ ዌልካርድ አለ። እሺ ቆይ ያንብብኩ። ፎቶኮፒ